የኮሮና ቫይረስን ከተመለከቱ መረጃዎቻችን ወጣ ስንል ደግሞ የኢትዮ ጅቡቲ የባቡር መስመር በቀን ይሰጠው የነበረውን 2 የጭነት አገልግሎት ከሁለት ወር በኋላ ወደ 4 ሊያሳድገው መሆኑን አስታውቋል። ይህ ከአዲስ አበባ ወደ ጅቡቲ እንዲሁም ከጅቡቲ ወደ አዲስ አበባ የሚደረገውን የጭነት ማጓጓዝ አገልግሎት አጠቃላይ ምልልስ በቀን ወደ 8 ያሳድገዋል የተባለው አገልግሎትም የድርጅቱ ገቢ እንዲጨምር የሚያግዝ መሆኑን ተገልጿል። በሌላ በኩል ድርጅቱ እስካሁን ድረስ ለመንገደኞች ተገቢውን ፍተሻ ለማድረግ የሚያስችለውን መሳሪያ አለመግጠሙ ተነግሯል። ሁለቱንም ጉዳዮች አካታ ተከታዩን ዝርዝር ዘገባ ያሰናዳችው ሪፖርተራችን ታምራዊት ወልዱነች ወደ ዘገባው እንለፍ። ታህሳስ 23 2010 ዓ.ም ላይ አገልግሎት መስጠት የጀመረው የኢትዮ ጅቡቲ የምድር ባቡር መስመር በቻይና መንግስት የብድር አቅርቦት በኢትዮጵያና ጅቡቲ ሙሉ በሙሉ የግንባታ ወጪ ተሸፍኖ አገልግሎት መስጠት ከጀመረ 1000 ቀን ሆኗል። በቀን ለ2000 መንገደኞች የትራንስፖርት አገልግሎት መስጠት የሚችለው የባቡር መስመሩ የኮሮና ቫይረስ ወረርሽኝ በኢትዮጵያ መዛመቱን ተከትሎ ከወራ መጋቢት ጀምሮ ወደ ጅቡቲ የሚያደርገውን የመንገደኞች የትራንስፖርት አገልግሎቱን አቋርጦ አሁን ድረስ መዝለቁ ይታወቃል። የባቡር መስመሩ ጣቢያዎችም አንዳንዶቹ ደንበኞች ወደ ጣቢያው ለማቅናት ምቹ የትራንስፖርት አቅርቦት ማግኘት ባለመቻላቸው ሳቢያ በደንበኞች ተመረጭ አለመሆናቸውን የባቡር መስመሩ አገልግሎት መስጠት የጀመረበትን 1000ኛ ቀን ፉሪለቡ በሚገኘው ጣቢያው ባከበረበት ወቅት ሰምተናል። ከዚህ በተጓዳኝ የባቡር ትራንስፖርት አገልግሎቱ ምንም እንኳን በኮሮና ቫይረስ ወረርሽኝ ምክንያት ደንበኞቹን ቢያጣም በሚሰጠው የጭነት አገልግሎት ግን እንደተካሰተ ገልጿል። በቀን ወደ 500 መንገደኛ ማጓጓዝ ችለን ነበር፣ እያደገ ማለት ነው። ካፓሲቲው ግን በቀን 2000 መንገደኛ ማንሳት ይችላል። ስለዚህ እንደ ንግድ ስናየው በቀን 2000 ማንሳት የሚችለውን ባቡር ለ500 መንገደኛ ማስነሳቱ ኢኮኖሚካል አይደለም። ስለዚህ ኮቪዱ ሲመጣ ያው ዲስታንሱን መጠበቅ ስላለብን የመንግስትም ያስቸኳይ ጊዜ አዋጅም ስላለ በዛ ያው ተቋርጧል። ከመጋቢት ጀምሮ ኮቪዱ ከመጣ በኋላ የኛ የጭነት ዋጋችንም ትንሽ ዝቅ ስለሚል ከመኪና ወደ 30% ዝቅ ይላል። ይሄ በመሆኑ ወደዚህ ወደ ባቡር የንግዱ ማህበረሰብ መሳብ ሁኔታ ተስተውሏል። የካርጎ ሙቭመንቱ ጨምሯል። በጣም 95% የሚሆነውን የውጪ ንግድ እንቅስቃሴዋን በጅቡቲ ኮሪደር በኩል የምታደርገው ኢትዮጵያ በየአመቱ 16 ሚሊዮን ቶን የተለያዩ ቁሳቁሶችን በዚሁ መስመር ወደ ሀገር የምታስገባ ሲሆን የገቢ ምርቶቹ መጠንም በየአመቱ 10% ያደገ መምጣቱን በዚሁ ጊዜ ሰምተናል። በመሆኑም በእነዚህ ወደ ሀገር ከሚገቡት ቁሳቁሶች ውስጥ 40% የሚሆነውን በባቡር የጭነት አገልግሎት አጓጉዞ ለማስገባት መታቀዱን የኢትዮ ጅቡቲ ባቡር መስመር ዋና ዳይሬክተሩ አቶ ጥላውን ገልጸዋል። ከዚሁ ጋር በተያያዘ አሁን ላይ በቀን 2 የጭነት ባቡሮችን ወደ ጅቡቲ የሚልከው ድርጅቱ አገልግሎቱን ለመስጠት የሚወስድበትን ጊዜ ማሳጠሩንም ነው ዋና ዳይሬክተሩ ጨምሮ ያሳወቁት። አንድ መኪና ሄዶ ጅቡቲ ደርሶ ጌት ፓስ አግኝቶ ጭኖ እንደገና መውጫ አግኝቶ ወጥቶ እስከሚመጣ ድረስ አዲስ አበባ እስከሚደርስ 7 ቀንም ሊወስድ ይችላል። ይሄንን እኛ ወደ 20 ሰዓት ቀንሰናል። ይሄ እውነት ነው። ቼክ ማድረግ ትችላላችሁ። አሁን የምንነዳበትን ጊዜ እኮ አቃለናል። ከዚህ ባለፈም ከሁለት ወራት በኋላ በቀን 4 ጥንድ ባቡሮችን ከሁለቱም አቅጣጫ የጭነት አገልግሎት እንዲሰጡ የሚደረግ መሆኑንና አገልግሎቱም በአመት 100 ሚሊዮን ዶላር ገቢ ለማግኘት በእቅድ መቀመጡ ተገልጿል። በአገልግሎቱ ከሚገኘው 70 ሚሊዮን ዶላሩን ለአመታዊው የስራ ወጪ በመቀነስ በሚቀጥለው አመት የ30 ሚሊዮን ዶላር የስራ ትርፍ ለማግኘት መታቀዱንና በዚህም የኢትዮ ጅቡቲ የምድር ባቡር መስመር በገንዘብ ራሱን እንዲችል ለማድረግ መታሰቡንም ሰምተናል። ከፈረንጆቹ 2023 ጀምሮ ደግሞ 6 ጥንድ የጭነት ባቡሮች አገልግሎት እንዲሰጡ የሚደረግ ሲሆን በአመትም 150 ሚሊዮን ዶላር ገቢ ለማግኘትና 70 ሚሊዮን ዶላሩም አመታዊ ትርፍ እንዲሆን መታሰቡን ለማወቅ ችለናል። በዚህም በሂደት የድርጅቱ የገንዘብ የማመንጨት ችግር በዘላቂነት እንዲፈታ እቅድ ተይዟል የተባለ ሲሆን አገልግሎቱን ለመስጠትም ቅድመ ዝግጅት መጠናቀቁን የሰማ ነው። ኢትዮጵያ ባቡር በምትገዛበት ወቅት እነዚህ የኮንቴነር ፉርጎዎች በብዛት ነው የተገዙት። ለምን ቢባል አብዛኛው የኢትዮጵያ የገቢ እቃ በኮንቴነር ታሽጎ ስለሚመጣ ማለት ነው። ወደ 550 ፉርጎዎችን ለኮንቴነር ብቻ እንዲሆኑ አድርገን ነው የገዛ ነው። ይሄ ሲሆን እነዚህ ፉርጎዎችም ያው በመርከብ ስለሆነ የሚጓጓዙት 350ዎቹ መጀመሪያ መጡልንና 200ዎቹ ወደ ኋላ ቀሩ። አሁን 200ዎቹ መጥተዋል። ባቡር የማመላለስ አቅም የሚባላል ካፓሲቲ ኦፍ ዘ ላይን ነው የምንለው። እሱ በቀን እስከ 6 ባቡር መሸከም ይችላል መስመሩ ማለት ነው። 6 ባቡር
ከዚህ ማስነሳት ወይም ከሞጆ ማስነሳት 6 ባቡር ከዛ ወደዚህ ማስነሳት እንችላለን ማለት ነው። የበንዲ እንዳለ የባቡር መስመሩ ስራ ጀመረበትን 1000 ቀናት አስመልክቶ በተዘጋጀው ዝግጅት ላይ ዮሐና የኤሌክትሪክ አገልግሎት መቆራረጥና በባቡር ሐዲድ ላይ የሚደርሰውን ስርቆት ለማስቀረት መንግስት መላማ በጀት እንደሚጋባው ተመልክቷል። በሌላ በኩል ደግሞ በባቡር ጣቢያዎች ላይ ተገቢውን ፍተሻ ለማድረግ የሚያስችለው የመፈተሻ መሳሪያ እስካሁን ያልተገጠመው በግዢ መጓተት ምክንያት መሆኑ ተነስተዋል። ይሄ ሻንጣ ፍተሻ ላይ ያው አሁን ስካነር የለም ገና አልመጣም እየመጣ ነው ያለው። የወክስሩ ቦዲ ፍተሻ የሚሰጡ መሳሪያዎችን በቦታው ላይ አላደረግንም። ይሄ የሻንጣ ስካነር ኤክስሬ ማሽኑ ሲመጣ የቦዲ መፈተሻም እንደዚሁ ስናገኝ ስታንዳርድ የሆነ ፍተሻ እንሰጣለን። አገልግሎት መስጠት ከጀመረ ከሁለት አመት በላይ ያስቆጠረው የኢትዮ ጅቡቲ የምድር ባቡር መስመር በ2012 ዓ.ም ያገኘው ገቢ ከ2011 ዓ.ም ጋር ሲነጻጸር የ51 በመቶ ጭነቱ ደግሞ የ47 በመቶ እድገት ታይቶበታል መባሉን በዚሁ መድረክ ላይ ሰምተናል።